በተለይ ደግሞ ኢትዮጵያ ሀገሪቱ ሰላም ከፍተኛ አስተዋጽኦ ያደረገች መጣት ይታወቃልና ይህን ሰላም ስምምነት እየተመለከተ የደቡብ ሱዳን የሰላም አጠቃላይ ጉዞ የኢትዮጵያ ሰላም ጉዞ ነው። ደቡብ ሱዳን ሲታመስ ችግሩ ሲገባ ዳፋው ኢትዮጵያንም ስለሚነካ ባለፉት አመታት ተነበረው ችግር ግማሽ ሚሊዮን የሚጠጉ የሳውዝ ሱዳን ዜጎች ወደ ኢትዮጵያ በመተው ተጠልለው ይኖራሉ። ችግሩ እየሰፋ ከሄደ በጣም በርካታ ህዝቦች ይመጣሉ። ቤታቸው ነው ጎረቤት ነን እንዲማታንችንም ችግር ሲያጋጥም እዛ ሰላም ከሌለ እኛ ልንቆጣጠረው የማንችለው ችግር ወደ ሀገራችን ስለሚገባ እንድራሳችን ጉዳይ ስንሰራበት ቆይተናል። ያውላችሁም እንደምታውቁት ባለፉት አመታት የደቡብ ሱዳንን ጉዳይ ለመፍታት ሙከራዎች ሲደረጉ ቆይተዋል። አዲስ ነገር አይደለም። አዲስ የሆነ ነገር ይሄንበት ዲስራፕቲቭ ዲፕሎማቲክ አፕሮች ነው። እሱም የህዝቡን ሰላም ሴንተር ማጣረጉ ማታስቀድሙ ከሆነ እንደ መንግስት ሪኮግናይዝ አድርገን ከእናንተ ጋር እንሰራ እንቸገራለን። ህዝቡ ችግር ውስጥ ነው ያለው። ሁሉም ወገን ማዕከል የሚያደርገው የግሉን ስልጣን ሳይሆን የህዝብን ሰላም እና ደህንነት መሆን አለበት በሚል ደቡብ ሱዳን ምክትል ፕሬዝዳንት ሆኖ ሲያገለግሉ የነበሩት ትሬክ ማቻር ላለፉት 3 አመታት በደቡብ አፍሪካ ነበሩት። ሲቀመጡ የነበረው ምንም ስራ አልነበራቸው። እሳቸው ነው ኢትዮጵያን ደተን ሁለቱ መንግስቱ መሪዎች አገናኝተን አፕሮቹን ካስቀመጥን በኋላ ሁለተኛ የተከተልነው መንገድ ጀምረን አልጨረስንም። ብዙ ጊዜ ጀምረን ስንጨርስ ሌላው ባይተዋርነት ስሜት ስለሚሰማው የተወሰነ አስተያየት ለሱዳን የተወሰነ ለኬንያ ሰጥተን ሁሉም ጎረቤት ሀገራት የተሳተፉበት ሁሉም ጎረቤት ሀገራት አሸናፊ የሆኑበት የሰላም ድርድር ነው ያካሄድነው። እንደ ከዚህ ቀደሙ ስላመጣናቸውና ስላስተባበቅናቸው እዚሁ ብንጨርስ ኖሮ ሌሎች ካኮረፉ አይሳካም። አሁን እኛ ጀመርነው አገናኘን አስማማን መንገዱን አሳየን። ደቡብ ሱዳን የተወሰነ ሼር ወሰደች ኬንያም እንዲሁ ወሰደች። ሁሉም ባለቤት ሁሉም አሸናፊ ስለሆነ የተሻለ አፕሮች በመከተላችን ለመፈራረም በቅተዋል። አሁን ዛሬ የነበረን ግንኙነትም መፈረሙ በቂ አይደለም። ከመፈረም በላይ ወረቀቱን ወደ ተግባር የሚቀይረው መሪ ነው። መሪ የሚፈተነው ደግሞ የተናገረውን በመተግበር ነውና ያን ኃላፊነት በብቃት እንዲወጡ ውይይት አድርገናል። ኢትዮጵያ እንደተለመደው ለአፍሪካ ቀንድ ሰላም ለአፍሪካ ሰላም የምታደርገውን የጥረትና ስራ ተቀጥላለች። የዛ ውጤት ተደርጎ ሊወሰድ ይችላል። ይሄኛው ጉዳይ ሌላኛው ጉዳያችን ነው። ከተጋጋሪ በርካታ ወጭ ሀገራት የነበሩ የፖለቲካ ፓርቲዎች ታገሉ የነበሩ ወደ ሀገር ውስጥ እየገቡ ናቸው። ወደ ሀገር ውስጥ የሚገቡበት ወቅት ግን አሸንፈው መንግስት እንደመሰረቱ ያህል እየገለጹ እየገቡ ያለውና የእርሶ መንግስት ይህን እንዴት ነው የሚመለከተው? እንግዲህ የዚህ ጉዳይ ዋነኛው ችግር ኢትዮጵያውያን እንደ ማህበረሰብ አሸንፈን አናውቅም። እንደ ማህበረሰብ አሸንፈን የምናቀው ወራሪዎችን ብቻ። በሀገር ውስጥ ጉዳይ ሲሆን አንድ ግሩፕ ያሸንፋል ሌላ ግሩፕ ይሸነፋል። የለመድነው ይሄ ነው። ደማችን ውስጥ ያለው አንዱ ተሸንፎ ሲባረር አንዱ ደግሞ አሸንፎ ስልጣን ሲይዝ ነው። በዘመናት መካከለ ያለ ለመምድ ይሄ ነው። አሁን እኛ ይያልን ያለ ነው አንዱ አሸንፎ አንዱ ምሽነፈበት ሳይሆን ሁሉም አሸናፊ የሆነበት አውድ ይፈጠር። የተፈጠረውን ለውጥ እንትና መጣው የሚባለው ነገር ውሸት ነው። ያመጣው የኢትዮጵያ ህዝብ ነው። የኢትዮጵያን ህዝብ ድል እኛ ለኢትዮጵያ ህዝብ እንታገል የምንባል ሰዎች የድሩ ተቋዳሽና ተካፋይ እንሆን ነው። እንዴት ከውጭ ይመጣው ሰው ባሸናፊነት መንፈስ ይመጣል? አዎ ባሸንፏል። ባሸናፊነት መንፈስን ይመጣን ፈልጋለን። እኛ ግን እንዳሸናፊ እንቀበለዋለን። ኤርፖርት ድረስ ለምንቀበለው እኛም አሸናፊ እሱም አሸናፊ በመሆኑ ያሸናፊዎች ስብስብ የሚያሸንፍ ሀገር ይፈጥራል በሚል ሳቤ ነው። ያሸናፊነት ስነልቦና ሳይኖረን ሲቀር ግን አሸናፊ ዘፋኞች እንጂ አሸናፊዎች መሆን አንችልም። አሸናፊ ስነልቦና ያለው ሰው አቃፊ ነው፣ ገፊ አይደለም። ሰው አሸንፎ መንግስቱ ነው ህዝቡን እየመራ ወይም ደግሞ የኃላፊነት ስሜት የተሰማው እንዴት ሌላውን ይገፋል? የመክፋት አቲቲዩድ በራሱ የመሸነፍ ስሜት ነው። በአንድ በኩል አሸንፈናል እያልን እንዘፍናለን፣ በሌላ በኩል ደግሞ አቃፊነትና አብሮ መኖርን አናስተምርም። ይህ ካልሆነ አንዱ አሸናፊ ሌላው ተሸናፊ ይሆናል። እንግዲህ መታወቅ ያለበት የኢትዮጵያ ተቃዋሚ ኃይሎች ተደምረው 10 ሺህ ወታደር የላቸው። በኃይል አይደለም ሽንፈቱ፣ በውጊያ አይደለም ሽንፈቱ፣ በሐሳብ ነው ሽንፈቱ። እና እኔ በእነሱ አንጻር ሳይ አሸንፈው እንደገቡ መቀበላችን ትክክል ነው፣ አሸናፊዎች ናቸው። እኛን እንደ ተሸናፊ ካሰቡን ስተዋል። እኛም አሸናፊ ስለሆን እንቀበላቸዋለን። ይህን ነገር ማስፋት ያስፈልጋል። ለምሳሌ የአንደኛው ወገን ሲመጣ የኤኪሌ ወገን መጣ ብሎ ዝም ብሎ የሚጠብቅ ሰው ካለ የተሸናፊነት ስሜት አሁንም አለ ማለት ነው።
አሸናፊ ከሆነ በኔ ምክንያት ነው የመጣው ብሎ እሱም ይቀበላል። ሌላኛው ግሩፕ ሲመጣ እንደዚሁ ይሄ ከሆነ ዊን ዊን ይሆናል፣ ሁሉም አሸናፊ ይሆናል። አንዱ አሸንፎ አንዱ ምሸነፈበት የፖለቲካ ስርዓት ኢትዮጵያ ውስጥ ይበቃራል። አልጠቀመም አልረጀም። ወደ ሳውዝ ሱዳን ልመለሳችሁ። ሳውዝ ሱዳን ለዘመናት ሲታገሉ ቆይተው በአጼ ኃይለ ሥላሴ ጊዜ ጃንሆይ ያደራደረው ሳውዝ ሱዳን አንድ ክልል እንዲሆን ተወሰነ ከሱዳን መንግስት ጋር። አንድ ክልል ሆኖ አንድ ገቨርነር አስተዳዳሪ ነበረው። ትንሽ ቆዩና ይሄ ወጣንም ብለው ወደ ትራይባሊዝም ከገቡ በኋላ 3 ክልል አደረጉት ደቡብ ሱዳን። ቆይተው 3 አይበቃም ብለው 10 አደረጉት። ደሞ ቆዩና 28 አደረጉት። ደሞ ቆዩና 32 አደረጉት። አሁን ንግግራችን ወደ ነበረውን መልሰው ነው። because እየተበተን ስንሄድ ኃይል አጣናል። እነዚህ 32 ክልሎች እርስ በርስ መጓዋት የማይችሉ ያሳባቸውን መሸጥም የሌላውን ሐሳብ መግዛት የማይችሉ አደራዳሪዎች ናቸው። ይሄን አድርግ ይሄን አታድርግ የሚሏቸው መበተን ይሆን። እየተበተን ስትሄድ በራስ ሐሳብ የሌለ ሰው የጫነብን ሐሳብ መፈጸም የማትችል ነው የምትሆነው። ለዚህ ነው እንሰብሰብ ያልነው። እንሰብሰብ ስንል ብዙዎች እንጨፍለቅ ያልን ይመስላቸዋል። እንጨፍለቅ አላልንም። አንድነት አንድ አይነትነት አይደለም ብለን በተደጋጋሚ አንስተናል። እኛ እንደመር ይያልን ያለነው እንደ ውሃ ነው። ውሃ በውስጡ ሃይድሮጅንና ኦክሲጅን አለው። ሃይድሮጅን ለብቻው ነዳጅ ነው። ሃይድሮጅን ብቻውን ያያችሁ እንደሆነ ኃይል እሳት ፈጣሪ ነው። ኦክሲጅን ለብቻው ያየን እንደሆነ እሳትን ትራንስፖርት የሚያደርግ የሚያቀጣጥል ነገር ነው። ሃይድሮጅን ብቻውን ነዳጅ የሆነ ነገርና እሳትን የሚያቀጣጥለው ኦክሲጅን ሲደመሩ ግን እሳትን የሚያጠፋ ውሃ ይሆናሉ። ህይወት የሚዘራ ውሃ ይሆናሉ። ህይወት የሚያስቀጥል ውሃ ይሆናሉ። በተናጠል በመፎከር በመስፈን ኃይለኛ መምሰል እንችል ይሆናል። በመግደል ኃይለኝነት የለም። በመስበር ኃይለኝነት የለም። በመዝረፍ ኃይለኝነት የለም። ኃይለኝነት በመሰብሰብና ከልመና በመውጣት ነው። ኢትዮጵያ ውስጥ ቤት የሌላቸው በቀን ሁለት የመብላት የማይችሉ ዜጎች ያለበት ሀገር ውስጥ እንዴት ለን ሐሳብ አፍልቀን ያለን ተፈጥሮ ተጠቅመን ስራቱን ስራና ሲዝ ሳይበላም ያድረውን እናብላ፣ ሊማር ፈልጎ መማር የተሳነውን እናስተምር፣ አሳዳጊ ያጣውን እናሳድግ፣ ጧሪ ቀባሪ ያጣው አዛውንቶች ደግሞ እንንከባከብ ማለት ሲገባን በረባው ጉዳይ ጉልበቴን አሳያለሁ አሸናፊ መሆን አሳያለሁ ሚፍጨረጨር ኃይል እንጋደላለን። ሳው ሱዳን እንሆናለን፣ እንጋደላለን ሶማሊያ እንሆናለን። ማንንም አያሸንፍም። የኢትዮጵያ ህዝብ እንዲያሸንፍ የሚፈልግ የፖለቲካ ፓርቲ የፖለቲካ ሐሳብ የሚያራምድ ኃይል ካለ መሸነፍን መመድ አለበት። ኮምፕሮማይዝ ማድረግን መልመድ አለበት። ሰጥቶ መቀበልን መልመድ አለበት። ብቻዬን አሸናፊ ሊሆን የሚያስብ ለአንድ ሳምንት በጉልበት ያሸንፍ ይሆናል፣ ሌላ ተረኛ ደግሞ ሲመጣ ይሸነፋል። እየተሸናነፈን ከመኖር በጋራ እናሸንፍ ያልንበት ዋናው ምክንያት ይኸው ነው። ስለዚህ የመጡ ሰዎች አሸንፈዋል፣ እኛም አሸንፈናል። አንዳንዱ መጥቶ እኔ ነኝ ያሸነፍኩት እንደዚህ ያረኩት ይላል። በርቀት ማሸነፍ አይቻልም። እኛ ዋጋ ከፍለን ነው ለውጥን ያመጣነው። ለውጥ ያመጣነው ከህዝባችን ጋር ሆነን ነው። ከህዝባችን ጋር ያመጣነው ለውጥ ደግሞ ለሁሉም ኢትዮጵያውያን ይበቃል። ገለልተኛ የማይመለከት ኢትዮጵያዊ ነው። ለዚህ ነው ጋብዘን ኤርፖርት ድረስ ለምንቀበለው አሸናፊዎች ጀግኖች ናችሁ። ማሸነፍ በመግደል ብቻ አይደለም፣ በፍቅርም ማሸነፍ አለ፣ በሰላምም ማሸነፍ አለ። በዛ አግባብ ያሸናፊነት ስሜት ይኖራችሁ። አሸናፊ ስትሆኑ ግን መኪና እንዲሰበር አታድርጉ። አሸናፊ ስትሆኑ ግን የሚያኮርፍ የሚከፋው ዜጋ እንዲኖር አታድርጉ። አሸናፊነት ሰው ማስከፋት አይደለም፣ ማቀፍ ነው። ሰው መክፋት አይደለም፣ መርዳት ነው። ማፍረስ አይደለም፣ መገንባት ነው። ይሄን ደግሞ ከደሃው የኢትዮጵያ ህዝብ ተማሩ። ይሄ ነው ያልን ያለነው። በዚህ አፕሮች ከሄድን አሸናፊ መሆናቸው የኛን ፍላጎት ነው። አሸናፊነታቸውን ከሳቱ ግን ያው ተሸናፊ ይሆናል እንደተለመደው ማለት ነው። ሌላው ክቡር ጠቅላይ ሚኒስትር ከባንዲራ ጋር ታይዶ በአዲስ አበባ ከተማ እንዲሁም በክልሎች ላይ የተለያዩ ባንዲራዎች ይሰቀላሉ። መጀመሪያ አካባቢ በጽሁፎች መናቆሮች ነበር፣ አሁን ደግሞ ወደ ተግባር ወደ ትችትም እየተገባ ያለበት ሁኔታ አለና የመንግስት አቋም ያው ቅድም እንደነሳሁት ነው። የኢትዮጵያ ፖለቲካ ዘፈን ነው። የኢትዮጵያ ፖለቲካ ዝላይና ጩኸት ነው እንጂ የኢትዮጵያን ህዝብ ችግር ማድመጥና መፍታት ጊዜ ወስዶ ማስተዋል ላለፉት 40 50 አመታት አልነበር። የሆነ ግሩፕ ይደራጃል፣ ይጨፍራል፣ ወቀት ይበትናል፣ ያሸነፈ ይመስለዋል። ማሸነፍ የህዝብን ልብ ነው። ማሸነፍ ሰው መግደል አይደለም። ባንዲራ የሐሳብ መግለጫ ማሳያ አርማ ነው። የፓርቲዎች አርማ ነው። የፓርቲዎች አርማ የነሱን እሳቤ የሚገልጹበት አንዱ መንገድ ነው። በጽሁፍ ይገለጻል፣ በአርማ ይገለጻል፣ በሞቶ ይገለጻል፣ በህገደንባቸው ይገለጻል፣ በንግግራቸው፣ በአሰራራቸው፣ በአደረጃጀታቸው ይገለጻል። አንዱ መግለጫ ነው። እኛ ምንድነው ያልነው? ማንም ሰው በሰላማዊ መንገድ መጥቶ
بحساب لنا ما شئنا في شلال بلنال باندراني چمرالي قدائي چقري اللوم باندرا بات عمق اللال نقرنا بزو عالم لاي باندرا جيتك ايجيرا ينورو يا امريكا باندرا زاري مننايو اسراسوس جيتك ايجيروال سيجمر عندكم كوان نبرو عقدم بچاين نبرو يوالي يدرا سيسي چمر كوكو سيجمرو زاري هندم التاوت عمسان عمد السواب ينعم باندرا ملاو يتوبيا هزب يمفلقو كهونا هج من دستاي بهونا منقل توايعيتو مكرو زكرو دمس ستوليك ايجيرو يشلا لزيات قست يلي اللوسو زاري بقول بدكال هنا بويت ايك ايجر بلو مياسسو تشنا فينو مكنياتو لك السو قول بطن دالو يلاهم سو قول بطن لك السو مقدل لمياسسو هلو يلاهم سو بالو اكم مقدل وين راسو مكلاك اللي اسبال بزي ابروش اتوبيا نفر سال ليلا سومالي اللي مفتر ليلا دو سودان اللي مفترنا لن يابي تشاس هون لكتنا واقر شكم لمهون نورو تشاو اون نو يالنا تشو هايلوش ارمات تشون باندرات تشون حسابات تشون ፍልስፍናቸውን በሰላማዊ መንገድ ለህዝባቸው መንገር ማሳመን ይችላል ይሄው ምርጫ እየመጣ ነው ከፊታችን ህዝብ ይበጀኛል ያዋጣኛል ካለ ይመርጣቸዋል ሰው ሳይገሉ መኪና ሳይፈርሱ መንግስ መሆን ይችላል ለምን እንደው እየዋልን ያደን ወደ ኋላ ምን መለሰው ያን እንደሆነ አልተለወጥንም የተለወጠ ፖለቲካ የለም አሁን ሲሳውጭ ፖለቲካ ነው እና ቸንፋለንና ማሸንፋለን ፖለቲካ ስለሆነ በመሸናነፍ ላይ ተመሰረተ ፖለቲካ አብረን እናሸንፈን እንደ አዲስ ካልተጎናጸ ተስተቀረ ይተማላ ደላ ያመጣም እንጂ ባንድራ ብቻ ሳይሆን ማንኛውም ሐሳብ ፓርላማው ውስጥ ይስተናገድ እኮ ይያለ ነው የትኛውም ሐሳብ ፓርላማው ውስጥ ገብቶ ይስተናገድና መካከለኛ ይሆነው ፈረንጆቹ ደ ጉድ ሚን ምሉት ማለት ሁሉን አቅፎም ይሄደው አሸናፊው ነው ይከጥላል አሁን ሰው ወደ ልቦናው ሲመለስ ይሄን ጩኸትና ዝላ ይቀበላላችሁ እንዳታስቡ የሰው ችግር ስራ ነው የሰው ችግር ያሰበውን የፈለገውን ነገር በነጻነት እንደ ዜጋ መናገር ነው ለዚህ ነው ሚዲያውን የከፈትነው ለዚህ ነው መድረኩን የከፈትነው መንግስት መቆጣጣ ስለማይችል ፖሊስ ስላጣ ወታደር ስላጣ እንደዛ እንዳይመስላችሁ መንግስት እንኳን አድሚው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም በጉልበት አይደለም ጉዳዩ በክላሽ አይደለም ጉዳዩ በፍቅር ነው እናሸንፈው በሰላም ነው እናሸንፈው በመተቃቀፍ ነው እናሸንፈው ማን ነው የሚያሸንፈው የኢትዮጵያ ህዝብ በግል የሚያሸንፍ ግሩፕ እኮ የለም የሚያሸንፍ ካለ የኢትዮጵያ ህዝብ ለምን ለልማት ለምን ለሰላም ሰላምና ልማትን ያልተረዳ ሰላምና ልማት ደግሞ ለህዝብ መሆኑ ያልገባው የትኛውም የፖለቲካ ፓርቲ ኃይል ካለ መቼም አሸናፊ አይሆንም ገዢ ሊሆን ይችላል ግን አሸናፊ መሆን አይችልም አሸናፊነትና ገዢነት መለየት ያስፈልጋል በያስባለውና እንደዚህ አይነት ጉዳይ ደጉ ጀግናው አሳቢ በኢትዮጵያ ህዝብ በጥሞና እንዲያስተውል ፈልጋለሁ ለሁላችን ትበቃለች ይቻላል በማይረባ ጉዳይ የሌለን ሀብት ማውደም አያስፈልግም በሰላምኑ ተቃቅፈን ተነጋግረን ተወያይተን ለህዝባችን ነግረን አሸናፊ የሆነ ኃይል ደግሞ ያስተዳድር ግን እንዳይገዛ አሁን ሳይሸነፍ የመግዛት ዝንባል የሚያሳይ ድርጅት ያሸነፈ እንደሆነ ምን ሊሆን እንደሚችል ደግሞ መገመት አንቸገርም ማለት እና ገዢነት ያንገበገበን ሰዎች ረጋ ብለን በሐሳብ እናሸንፈና በሰላም እናገለግል እንድንሆን ልቡና ይስጠን ነው የሚለው እንጂ ምንም ጥቅም የለውም ይሄን ሶስት እየተቆሰተ በትነዋል ችግር የለውም ግን እንደዛ አለም ያስፈልገው በጥይት ይለቃናል በቂ ጊዜ በጥይት አውርተናል አላዋጣንም አሁን በማስተዋል በጥሞና መወያየት መነጋገር ያስፈልጋልና ይሄ ቢሆን ጥሩ ነው ባንድራውን በሚመለከት ጉዳዩን የበለጠም ያከረው ከሚመጡ ፓርቲዎች በላይ መለያየቱም ይፈልጉ ኃይሎችም ደግሞ አሉ። ሰው አስተዋይ መሆን ያለበት ነገር የትኛውም ጫፍ የፖለቲካ ሐሳብ ያለው ኃይል ሲመጣ ሁሉም ኢትዮጵያዊ መቀበል አለበት። የሚቀበለው እኔ በመታገኝና በማሸነፌ ነፃ ወጣሁ ይያለውም ጭምር እኮ ነው። የኢትዮጵያ ህዝብ ታግሎ ተደምሮ ነው ችግር እየፈታ ያለው። ነፃ ወጥቻለሁ እንኳን በደና መጣ በሰላማዊ መንገድ እግርህ መሬት ረግጦ ተረጋግተህ የፖለቲካ ሐሳብህን አስተምረህ ተደማጭነትና ተቀባይነት ያገኘህ እንደሆነ ደግሞ መሪት ሆናለህ ብሎ መቀበል አለበት እንጂ ማግለል የለበትም የማግለል ፖለቲካ ከህዝቡ ከፖለቲካ ድርጅቶቹ መቆም አለበት የመጡ ሰዎችም አሁን ያለው ወያውዬ አሁን ያለው ግርግር አሁን ያለው ድግስ አይቀጥልም አሁን ቀስ እያለ ይረግባል ሲረግብ እነተኛ ነገር ሰው ዲማንድ ያረጋል ለዚህ ዲማንድ ያረጋል እነተኛውን ነገር መዘጋጀት መወያየት አለብን እኛ ስንጀምር ብዙ አይነት የከረፉ ዝንባሌዎች ሊታዩ እንደሚችሉ እናቃለን ለዚህ ነው ከፈት ያደረግነው ቀስ እያለ ግን ያው ተዘፍ የነበረ ቤት ስለሆነ ሲከፈት እንደሚታየው ጥረን
የሚያስጠሉ ነገሮች ይታያሉ። ቀስ ይያለ መልክ ይዛል። የኢትዮጵያ ህዝብ ማስተዋል ያለበት ነገር ወንድም ወንድሙን ገሎ አያሸንፍም፣ ወንድም ወንድሙን ገፍቶ አያሸንፍም። ተቃቅፈን ተባብረን መሽናነፍ ካለን በሐሳብና በሐሳብ ብቻ እንዲሆን የበኩሉን እንዲያደርግ ጥሪ ማቅረብ ፈልጋለሁ። አዲሱ ዘመን መጋፋት የመጠላላት የምናቆር አይደለም። ቂም ጥላቻችን ተተም ተሰባስበን ኢትዮጵያን መንቀይርበት ዘመን መሆን አለበት። ማታ ከሰሜን ሱዳን ፕሬዝዳንት ጋር سنነጋገር የሰሜን ሱዳን አጠቃላይ የሀገር ምርት እና የኢትዮጵያ አጠቃላይ የሀገር ምርት ለየብቻው ከአንዳንድ የመካከለኛው ምስራቅ ሀገራት ያንሳል እና ምን አለ ብንደምረው አልኳቸው። የኛ የነሱ ቢደምር እኛም በአጠቃላይ ሀብት ከፍ ስለምንል በጣም በሚገርም ሁኔታ ሐሳቡን ተቀበሉት። እንምከርበት እንወያይበት አሉ። አሁን ሱዳን፣ ኤርትራ፣ ጅቡቲ፣ ሶማሊያ ወነተኛ መደመርን ካሰቡና ሀብታቸውን ከሰበሰቡ በአፍሪካ ሳይሆን በአለም ትልቅ ሀያል የሆነ የሆኑ አፍሪካ ሀገር መፍጠር እንችላለን። ለሁላችን ይበቃ ዘፊ የሆነ ውሃ ያለው መሬት ያለው ሰው ያለው ነዳጅ ያለው እንበተን ካልነስ ሁላችን ተሰልፈን ቻይናን ለምናለን። ምርጫኛ ነው ተሰልፎ መለመን ወይን ተሰብስቦ ሀያል መሆን። ይሄን ህዝቡ በማስተዋል በማገዝ ከጎናችን እንዲቆም ጥሪ ያቀርባለሁ። እየመጣችሁ ያላችሁ ሰዎች ከፊታችን ያለው የዲሞክራሲ ሰላም ጊዜ ለሁላችን በቂ ስለሆነ በጥሞናና በማስተዋል ከቂምና ከጥላቻ ወጣችሁ ተደምረን እቺ ነገር ሰላማዊና ዲሞክራሲያዊ እናርጋት ማለት ፈልጋለሁ። አመሰግናለሁ።